ክቡራን ተመልካቾቻችን የጤና ስትልን ኢትዮጵያ ዝግጅታችን ቀጥሎ የኢኮሜርስ ጥንቅራችን ላይ ደርሰናል። የኢኮሜርስ ጥንቅራችን የኢትዮጵያ አየር መንገድን ይመለከታል። የኢትዮጵያ አየር መንገድ በርካታ መዳረሻዎችን እያሰፋ እንዲሁም በሀገር ውስጥ ከ130 ቢሊዮን ብር በላይ ወጪ በማድረግ መሰረተ ልማቶችን እያስፋፋ ስለመሆኑ ዋና ስራ አስፈጻሚው ተናግረዋል። 130 የሚደርሱ መዳረሻዎች አሉት። ከነዚህ መካከል 22ቱ በሀገር ውስጥ ስለመሆናቸውም ተገልጿል። ጌታቸው ባልቻ ይህን ጉዳይ ይነግረናል። በአፍሪካ የአቪዬሽን ዘርፍ ፋናወጊ የሆነው የኢትዮጵያ አየር መንገድ የኩራትም የስኬትም ምንጭ ሆኖ ቀጥሏል ብለዋል ዋና ስራ አስፈጻሚው መስፍን ጣሰው። የኢትዮጵያ አየር መንገድ በየጊዜው የሚያጋጥሙ ፈተናዎችን በመቋቋምና በድል አድራጊነት በመሻገር እድገቱን እያፋጠነ ይገኛል ለምን ያሉት፣ እንደ አውሮፓውያን አቆጣጠር የ2030 ስትራቴጂክ እቅዱ መሰረት የመንገደኞቹን ቁጥር በአራት እጥፍ፣ የአውሮፕላን ቁጥሩን በእጥፍ፣ ገቢውን ደግሞ በሶስት እጥፍ ለማሳደግ ግብ ይዞ እየሰራ መሆኑን ገልጸዋል። የሀገራችን የምናመጣውን የውጭ ምንዛሪ በከፍተኛ ደረጃ እናሳድጋለን። የውጭ ኤክስፖርቱን እንቅስቃሴ በከፍተኛ ደረጃ እንደግፋለን ብለን ተነስተናል። እንደዚሁም አገራችን ውስጥ የሰዎችን እንቅስቃሴ በአየር ትራንስፖርት የበለጠ ለማሳደግ ይህንንም እዚያ እቅዱ ውስጥ ገብቷልና በአጠቃላይ ዛሬ የምንሰራውን ስራ በከፍተኛ ደረጃ በየአመቱ በሁለት ዲጂት እያሳደግ የምንፈልገው ራዕይ ላይ ለመድረስ አቅደናል። በበጀት አመቱ 6 ወራት ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር አየር መንገዱ ያጓጓዛቸው መንገደኞች ቁጥር 29%፣ የውጭ ምንዛሪ ግኝቱ ደግሞ 14% ብልጫ ማሳየቱን ነው ዋና ስራ አስፈጻሚ የገለጹት። ካለፈው አመት ጋር ሲወዳደር ያጓጓዝነው መንገደኛ 29% ጨምሯል። ገበያችንም ካለፈው አመት ተመሳሳይ ወቅት ጋር ሲወዳደር በዶላር 14% ጨምሯል። እና በብዙ መንገዶች ሲታይ ካለፈው አመት ጋር ከፍተኛ የሆነ ጭማሪ አግኝተናል። ከእቅዳችን ጋር ሲወዳደር 96-97% በአንዳንድ እንትኖች መለኪያዎች እዚያ ደረጃ ላይ ነው የደረስነው። በሀገር ውስጥ መሰረተ ልማት ግንባታም በቦሌ ኤርፖርት ብቻ 350 ሚሊዮን ዶላር የማስፋፊያ ስራዎችን ማከናወኑን ገልጸዋል። የተርሚናሎችና የመንደርደሪያዎችን ግንባታ ጨምሮ የ13 ቢሊዮን ብር የአየር ትራንስፖርት መሰረተ ልማት ግንባታ እያከናወነ መሆኑንም አቶ መስፍን ተናግረዋል። በአሁኑ ሰዓት 13 ቢሊዮን ብር የሚያወጣ የመሰረተ ልማት በመስራት ላይ እንገኛለን። ይህም ሁሉም እናረጋዩ አገራችን ውስጥ የአየር ትራንስፖርት በፍጥነት እንዲያድግና በአጠቃላይ የኢኮኖሚና የማህበራዊ እድገቱን እንዲያግዝ ለማድረግ የሰራነው ስራ ነው። አሁንም ማጠናከርን እንቀጥላለን። በሀገር ውስጥ የተሻለ ኢንቨስትመንት እንቅስቃሴ ባለባቸው ከተሞች የውጭ ቀጥታ ኢንቨስትመንትን በማሳለጥና ምርቶች ለገበያ እንዲቀርቡ በማስቻል አየር መንገዱ ከፍተኛ ሚናውን እየተወጣ ይገኛል ለምን ያሉት፣ አስተማማኝ ስኬጁል ስላለን ይሄ የምንሰጠው አገልግሎት ለኢንቨስተሮቹ ኮንፊደንስ ወይም መተማመኛ ሰጧቸዋል ብለን እናስባለን። የኢትዮጵያ አየር መንገድ በዓለም ከ130 በላይ መዳረሻዎች እንዲሁም በሀገር ውስጥ 22 የበረራ መዳረሻዎች ያሉት መሆኑን ዋና ስራ አስፈጻሚው ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።